አባቴ ከሙዚቃ ህይወት ጋር የተገናኘው ተነበረው እናቴም እንደዚሁ የሙዚቃ ሙያ ውስጥ ነበረች። ያንተ ጽኖ ማየት ራሱ አንድ ሙዚቀኛ ለመሆን የራሱ የሆነ አስተዋጽኦ አለው ብዬ አምናለሁ። ሁልጊዜም ባይሆን አብዛኛውን ጊዜ ከዛ በቀጠለ ደግሞ በተፈጥሮ የሚሰጥና ህይወትህ ራሱ የሚፈልገው አንድ ነገር አለ እና በልጅነት የሚፈልገው አንድ በጣም የሚፈልገው ነገር ሙዚቀኛ መሆን ነበር። ስለዚህ በልጅነቴ ሙዚቃ ጫወት ነበር። ከበሮ እየመታው መስፈን ወዳለሁ። ማታ እብረት ትሪት ላይ ንጥላውን ገሰሰን ወይም ሌሎች ሙዚቀኞችን አይቼ ጧት እንደሱን አስመስሎ መስፈን ደስ ይለኝ ነበር። ሙዚቃ የጀመርኩት እንግዲህ እንደዚህ ነው ማለት ነው። አቡጊዳ አልበም በሃያዎቹ እድሜ መጀመሪያ አካባቢ የሰራሁት አልበም ነበር። ለኔ ለመጀመሪያ ጊዜ ራሴን ሆኜ የወጣሁበት ትክክለኛ ስሜቶቼ በነጻነት የወጡበት እና ለመጀመሪያ ጊዜም ከህዝብ የተዋወቅኩበት አቡጊዳ ወይም ሀብዬ የጀመርኩበት የሙዚቃ በሬ ነው። ስለዚህ አቡጊዳ አልበም ልጅነቴንም የምፈልገውንም ነገር አንድ ላይ ማገኝበት ደስ የሚለኝ አልበም ነው ለኔ። የአቴንስ ኦሎምፒክ ልዩ ትዝታ ነበረው። በተለይ በጊዜው በጣም ትልቅ ውጤት አምጥቶ ካስደሰተን አንዱ ቀነኒሳ አንደኛው ነበረ። ሌሎችም አትሌቶች እንደዚሁ ድል ያደረጉበት በአንድ ላይ የኢትዮጵያ ባንዲራ ከፍ ብሎ የተውለበለበት ልዩ ጊዜ ነበር። በዛ ጊዜ እንግዲህ ያን ዘፈን ለመስራት የተነሳውበት ዋናው ነጥብ አንድ ስሜቴን የነካው የዜና አቀራረብ ነበር። ያ እንግዲህ ምናልባት በቅንነት የሆነ ይሆናል፣ ነገር ግን የኋላው ከሌለ የለም የፊቱ ነውና ሁልጊዜ የቀደመውን ነገር አስተዋጽኦ ለሚቀጥለው ነገር ያለውን አስተዋጽኦ እያየን ካልሄድን ትክክለኛ ቅብብሎሽ አይሆንም ለኔ። ስለዚህ ያ ትክክለኛ ስሜት መታየትና መገለጽ አለበት ከሚል ስሜት ይመስለኛል ያን ዘፈን ለመስራት የተነሳሁት። ቦብ ማሊ የኢትዮጵያን ባንዲራ ከሌላ ሀገር ተፈጥሮ ነገር ግን ኢትዮጵያን እንደ ሃይማኖትም እንደ አንዲት የተቀደሰች የተስፋ መሬትም አይቶ ከዛም ባለፈ ደግሞ ጥቁር አፍሪካውያን ከማንኛውም ቅኝ አገዛዝ ነፃ መውጣት የሚችሉበት ባለ ትልቅ መንፈስ መሆናቸውን ያወቀ ከሩቅ ሆኖ የኢትዮጵያን ባንዲራ ከቅርብ ሆኖ እንደነ አበበ ቢቂላ እንደነ ኃይሌ ገብረሥላሴ የኢትዮጵያን ባንዲራ ከፍ አድርገው ካሳዩት ጋር የሚስተካከል አልፎም ተርፎ በዓለም ላይ ትልቅ ኢትዮጵያንና ኢትዮጵያዊነትን ያስተዋወቀ ትልቅ የሙዚቃ ባለሙያ ነው። የሱ ልደት በአዲስ አበባ ኢትዮጵያ በመከበሩ የተለየ ጊዜ ነበር። እኔም ከዛ ጋር በተያያዘ እንግዲህ አቅሜ በፈቀደ ያን ባለውለታ ሰው ለማመስገን ሞክሬያለሁ በሙዚቃ። ያስተሰርያል አልበም
ከምንም በላይ ረሱን ወይም የአልበሙን መጠሪያ የሆነው ያስተሰርያል የሚለውን ቃል ይዞ ሲተረጉም ይቅር መባባል የሚሰብክ ቅርጽ ነው ያለው። ያ ሁኔታ ሁላችንም ኢትዮጵያውያን ከቀደመው ነገር ጋር መታገል ስትል ከሚቀጥለው ነገር ጋር ለመሄድ ያለፈው ነገር ሁሉ ስለ ፍቅር ብለን ስለ ኢትዮጵያ መልካም ውጤት ብለን መስማማትና ችግሮቻችን እንትተን ወደፊት መሄድ አለብን የሚል ይቅር መባባልን የሚሰብክ የዘፈን አይነት ነው። ከዛ በተለየ ደግሞ ሸመንደፈር የሚለው ሙዚቃና ዳህላክ ታይዞ የጋራ ጉዟችንን በተመለከተ የሚጫወቱ የዘፈን አይነቶች ናቸውና ያ ጊዜ ትንሽ የተለየ ነበር። እኔም በህይወቴ ውስጥ ከማረሰው ጊዜ አንዱ ነው ብዬ ለማለት ይችላል። በዛ ወቅት እንግዲህ የኢትዮጵያ ሚሊኒየም በዓለም ላይ ምራሱ የራሱ የሆነ ተጽዕኖ ያለው ትክክለኛውን ወይም ቀደም ሲል ዕብራውያን የሚጠቀሙበትን የቀን አቆጣጠር ስርዓት ተከትለን በመሄዳችን ምክንያት ከቀደመው ዕለት ጋር የመቀራረብ ቅርጽ አለው ለኔ። ስለዚህ እያንዳንዱ ምዕተ ዓመት የራሱ የሆነ ሚናና የራሱ ድባብ ስላለው ከዛ ጋር ተያይዞ ቀጣዩን የኢትዮጵያን ተስፋና የመልካም ጊዜ ራዕይ ይዞ እንደገናም መልሶ ይቅር መባባል ይዞ ቀሪውንና ወይም መጪውን ጥሩ ጊዜ የሚያበስር ዘፈን ነው ብዬ ነው ለራሴ የማስበውና ከዛ ስሜት ተነስቼ ነው የሰራሁት። ለጊዜም የነበረው ውጤት በጣም እስር ቤት ሁሉ ነገር በህይወት ውስጥ የሚያልፈው በመክንያትና አንተን ሊጠቅም ሊረዳ ወይም ሊያስተምር ነው የሚመጣው ይያምናለሁ። ስለዚህ በህይወት ውስጥ የሚመጣው ነገር ሁሉ ጥሩ ነገር ይዞ ይመጣል ብሎ ከማመን ጋር ካያያዝ ነው ጥሩ ነገር ይዞ ሊመጣ ይችላል ማለት ነው። ምክንያቱም የተመኘነውና ያሰብነው ነገር እንዲሆንልን የተፈቀደ ነገር ነው እና ያ ያለፈውን ጊዜ የማሰቢያ ጊዜ ለብቻ የሚቆይበት ጊዜ ነው ብዬ ነው ማስበው። ምክንያቱና ተያያዥ ነገር ሰበብ ይሆናል እንጂ ትልቁ ነጥብ እዛ ጋር ነው መቆየት ስለነበረብኝ ቆይቻለሁ ብዬ ነው ማስበው። እንደዚህ ነው ማየው። ጥቁር ሰው እንግዲህ የአልበሙ መጠሪያ ሲሆን ጥቁር ሰው የኢትዮጵያውያንን የጀግኖች አርበኞቻችንን ከጣሊያን ጋር ተዋግተው ነጻ ለመውጣት ያሳዩትን ትልቅ ጀግንነት የከፈሉትን ትልቅ መስዋዕትነትና እስካሁን ደግሞ ለኛም ጠብቆ ያወረሱን ራስን መሆንና በራስ መተማመንን ከምንም በላይ እቺን ሀገር ጠብቀው ያደረጉት ትልቅ ተግባር መቼም የሚዘነጋም አይደለም። ለሚቀጥለውም ትውልድ መተላለፍ ያለበት ትልቅ ቁም ነገር ነው። ወደዛ ዞር ብለን ባየን ጊዜ ከራሳችን ጋር እንገናኛለን። ከራሳችን ጋር ስንገናኝ ደግሞ ሁሉ ጊዜ መፍትሄ ያጣንለት ነገር ሁሉ መፍትሄ ያገኛል ብዬ አምናለሁ። ስለዚህ ይሄ አልበም በጥቁር ሰው ሲሰየም የኢትዮጵያውያን ድል የመላው በቀለም ልዩነት የተጎዱ የተጨነቁ በባርነት የተሰቃዩ ሰዎች ሁሉ ለነጻነት ያነሳሳ ትልቅ ድል ነበር። ስለዚህ ይሄ ድል ለኢትዮጵያውያን ብቻ ተወስኖ የሚቀር አይደለም። ሌሎች አፍሪካ ሀገሮች ሁሉ ከነበሩበት ባርነት ነጻ እንዲወጡ ምክንያት የሆነ ባንዲራቸውን ሁሉ ከኢትዮጵያ አረንጓዴ ቢጫ ቀይ ጋር አመሳስሎ እስኪሰሩ ድረስ አሜሪካን ሀገር የሚገኙ በመላው ዓለም የነበሩ ጥቁሮች እንደ ትልቅ ነጻ የመውጫ ምልክት ያደረጉት የማይረሳና ምንጊዜም ሲዘከር ሊኖር የሚገባ ትልቅ የታሪክ ምዕራፍ ነው። ይህን ነው በሙዚቃ ለመግለጽ የሞከርኩት።
I'm